አሁን በሁለት የተከፈሉትን ወጣቶች ለሁለተኞቹም ድርሻ መወጣት የሚችሉት እነዚህ ነበሩ፣ መዋቅር ያሉት ሰንበት ትምህርት ቤቶች ማለት ነው። እና ቅድም እንደተባለው የተቋቋሙበት አላማ አለ። ያን አላማ ሙሉ በሙሉ መተው አይቻልም። ሁሌም የመንግስት የእግዚአብሔርን መንግስት ወንጌል ማስተማር ሁሌም ይቀጥል፣ ሁሌም ይኖር ስለሆነ ማለት ነው። ግን ዘመኑን ደግሞ መዋጀት ያስፈልጋል ብዬ አስባለሁ። በራሳቸው ቀጥታ ይዘውት ማስኬድ የማይችሉት ነገር ሊኖር ይችላል። ግን ይሄን መምራት የሚችሉ አካላት መፈጠር አለባቸው። አሁን እንግዲህ ጥሩ ተስፋዎችም ይታያሉ እውነት ለመናገር እና ያን የሁሉም የጋራ አጀንዳ ማድረግ አንድ መሆን ያስፈልጋል ብዬ ማስረጃዎች፣ ጥናታዊ ጽሁፎች ይቀርባሉ። ግን እዛ ላይ ብዙ አብዛኛው ሰንበት ተማሪም በሉት ሌላውን ምዕመን ተውት፣ ሰንበት ተማሪም ጭምር የሚገኝባቸው አይደሉም። ብዙ ጊዜ ሲተላለፉም ዩቲዩብ ላይ ነው የሚተላለፉት። የእኛን የኢትዮጵያን ሁኔታ ታውቁታላችሁ። ዩቲዩብ ላይ ይሄ እድሉ ኖሮት አክሰስ የሚያደርግ የሚመለከት ብዙም የለም። ስለዚህ ችግር እንዳለ ዝም ብሎ ጀነራል ችግር አለ ብንልም ችግሩን ደግሞ እንደሆነ ሆኖ አድርጎ ዋናው መፍትሄ እሱ ነው አይደል? ችግሩን እንደሆነ አድርጎ መረዳት ምናልባት የችግሩን የመፍትሄው ግማሽ ፐርሰንት ነው የሚባል ያው ብዙ ባለሙያም በትምህርት ቤትም የሚወራ ነገር ነው እና እውነትም ስለሆነ ይሄን በደንብ መረዳት ነው ዋናው አስፈላጊ ጉዳይ። ይሄን መረዳት ላይ ደግሞ እንደሆነው አድርጎ መረዳት እኛ ሰንበት ትምህርት ቤቶች ጋር የሚጎል ይመስለኛል። እና አሁንም የተረዱ ሰዎችን እየጋበዙ መርሃ ግብራትን ማዘጋጀት፣ ሰንበት ትምህርት ቤቶች በዛው በመጠኑ እንዲረዱ፣ ከዛ እስከ ቤተሰብ እስከ እያንዳንዱ ምዕመን መድረስ ይችላሉ። ከዛ በኋላ ልጆቻቸው ናቸው የሚማሩ ሰንበት ትምህርት ቤት እና እስከ ቤተሰብ እያንዳንዱ ምዕመን እስከ ወጣት ማህበራት እስከ እድሮች መድረስ ይቻላል እንደሱ ሲሆን እና ሰንበት ትምህርት ቤቶች በተለይ እኔ አሁን ሰንበት ትምህርት ሰንበት ተማሪም ስለሆንኩኝ ምናልባት ለሌሎች ሰንበት ትምህርት ቤቶችም ሁላችንም አንድ ሆነን ያለውን ነገር እንደሆነው ነገር የምንረዳበትን በደንብ እድል ብንፈጥር እና አንድ ብንሆን ሌሎችን ተጠያቂም ስለምንሆን ማለት ነው ስለ ምዕመናን፣ ስለ ልጆች፣ ስለ ወጣቶች ተጠያቂም ጭምር ስለምንሆን ሁሉን አንድ የማድረግ ስራ ብንሰራ እና ትክክለኛ ያልሆኑ ነገሮችን በሙሉ እንግዲህ ክርስቶስ ከመጽሐፍ ቅዱስ ከምናምንበት ነገር የበለጠ ነገር የለም። ከእሱ ጋር የሚጋጭ ነገር ሲኖር እሱን አንድ ሆኖ መቃወምን ቅድም ወንድማችን አድርጓል እንደተባለው አንድ ሆኖ ትርጉም ያለው እንዲሆን ማለት እኛስ ለእውነት አንድ ስንሆን እግዚአብሔር ደግሞ ከእኛ ጋር ይሆንና እንኳን ብዙ ሆነን ትንሾችን ብዙ ታሪኮች ተነግሮናል አይደል? ትንሾችን የነ ጌዲዮንን ታሪክ ብናስብ ትንሾችን እውነትን ይዘው ሲሆን ማለት ትንሾችን ትልቅ ነገር እንዲያመጡ ማድረግ የሚችል ስለሆነ በየዳሩ ምዕመናን ሲገደሉ በምን ምክንያት ነው የገደሉት? ምን አጥፍተው ነው የሚለውን የሆነ ዘር ወይም የሆነ ምክንያት ስለሚሰጠው እዚህ በብዛት ቢኖርም ያን ምክንያት አምኖ ተቀብሎ ስለሚኖር ነው። እዛ ያቺ ችግር የደረሰበት ግን በምን ምክንያት እንደደረሰበት ያውቃል በትክክል አይደል? በዛ ምክንያት ምን ማድረግ እንዳለበት ይዘጋጃል ማለት ነው። ብዙ ሲኮን እየጠፋም ይሄ መጥፋቱ የሚደርሰው ነገር አይታወቀውም። ከዛ አንጻር ብዙ መሆን የሚለውን አስባለሁ። ግን እውነት እንግዲህ ክርስቶስ እንዳስተማረን ቤተ ክርስቲያን እንዳስተማረችን እንግዲህ የክርስቶስ አካል ነን። ቅድምም ብያለሁ፣ እሱ ተሰምቶን መንፈሳዊ ደረጃችን ከፍ ብሎ ቢሆን ኖሮ ትንሽ ወደሚል እንትን አንመጣም ነበረ። ብዛታችን ብዙ ሆነን ግን ማንም አንድም ሰው ሲሆን ሲሞት ይሰማን ነበር፣ ያመን ነበረ። እንግዲህ እግሬን ወይም ደግሞ አፍንጫ የሆነ ነገር ቢሆን አይኔ ያለቅሳል አይነት እንደሚባለው አይነት ሆነን ቢሆን ኖሮ ብዛቱ ጥሩ ነው፣ ሊጠላ አይችልም፣ ኃይል ስለሆነ ማለት ነው። ብዛት ግን ለስሙ ብቻ ብዙ ተብሎ አሁን በዓላት ላይ በጣም ብዙ ሰው ይታያል እና እሱን እያየ ብቻ የሚጽናና ከሆነ ምናልባት ትንሽ ብንሆን ያለውን ሰው ላምነው ይችላል ማለት። ኮፕቲኮች አሁን ራሳቸውን እንግዲህ ጠብቀው ያሉት ችግራቸውን ተረድተው በዛው መጠን ስለሰሩ እንግዲህ ራሳቸውን ተጽዕኖ ፈጥረው ይኖራሉ። እኛ ደግሞ በዛ መጠን ንቃቱ ስለሌለን መብዛታችን ያን አድርጎት ከሆነ
ያን ሀሳብ ያነሳው ሰው ሚዛን ሊደፋ ይችላል። ግን እንደ እውነታው ቢሆን እንደ እውነታው ደግሞ ካወራን እንደሱ መሆን አለበት ልንል አንችልም ብዬ አስባለሁ። ከህዝብ ቁጥር ጋር ተያይዞ እኔ ሁለት ነገር ነው ማለት የምችለው፣ ማይኖሪቲ አድቫንቴጅ እና ማጆሪቲ ሪስክ የሚባል ነገር አለ። አሁን አይታችሁ ከሆነ ኢትዮጵያ ውስጥ በብሔር እንኳ ብናየው አነስ ያለው ብሔር በተሻለ መጠን ምንድን ነው የተሻለ ኮሚኒኬሽን አለው እርስ በርሱ፣ የበለጠ ዘረኛ ነው ማለት ነው። ይሄ የሆነው ማይኖሪቲ አድቫንቴጅ አግኝቷል። በቃ ትንሽ ነን ብሎ ያስባል፣ ስለዚህ እርስ በርሳችን መጠባበቅ አለብን ብሎ ያስባል። ከዚህ የተነሳ የተሻለ ኮሚኒኬሽን ላይን ይዘረጋል። ሆኖ የምናየው ከፍ ያለውን ብሔር ደግሞ ስታየው ማጆሪቲ ሪስክ ይታይበታል። አሁን ከብሔር ቅርጫት ወጥተህ ሰው የኢትዮጵያን ህዝብ በሃይማኖት ስታየው ኦርቶዶክሳውያን ማጆሪቲ ሪስክ ውስጥ ታገኛቸዋለህ። ብዙ ስለሆን አንጠፋም፣ አይ ብንሞትም የተወሰነው ሰው ነው የሚሞተው፣ ሌላው ግን ይበዛል ይሰፋል ነው የሚለ። እኔ ይቅርታ አድርግልኝ እንጂ እየሞትክ አትበዛም፣ ከሞትክ ሞትክ ነው አይደል እንዴ? ልጅ አትወልድም፣ አንተም የለህም፣ የልጅ ልጅም አይመጣም፣ ስለዚህ አትበዛም ማለት ነው። እንደው ለምሳሌ እኮ ሊቢያ እኮ ሰሜን አፍሪካዊቷ ሀገር የክርስትና መዲና ነበረች። በአራተኛው በአምስተኛው መቶ ክፍለ ዘመን የሊቃውንት መናኸሪያ ሀገር ነበር። ሌሎች የአፍሪካ ሀገራትም ዛሬ የሉም እኮ። ወደ መካከለኛው ምስራቅም ስንሄድ ተመሳሳይ ነው። ራሷ ኮፕቲክ ቅድም የተነሳቸው ግብጽ ራሷ 10% ኦርቶዶክስ ነው ያለው። ይሄ እኮ ጠፉ ማለት ነው፣ አልበዙም ማለት ነው። ወደፊት የሚገጥማቸው ነገር አናውቅም። ስለዚህ እየሞትክ አትበዛም። ይሄ ምንድን ነው? ዝም ብሎ የሰነፍ ስብከት ነው። ለሌላ አውድ የተነገረው ኦርቶዶክስ በሃይማኖት ምክንያት ተገሎ ቤተክርስቲያን ተቃጥላ እዛ ላይ ለቅሶ ደርሶ እዛ ላይ ይሰብከዋል። ይሄ እየሞትን እንበዛለን የሚለው አባባል በነገራችን ላይ ማብራሪያ ያስፈልገዋል ብዬ አላስብም። አማርኛው ግልጽ ነው። ሰው እየሞተ እንዴት ነው ሊበዛ የሚችለው? ምን አይነት ታምር ነው የሚለው ነገር ልናስበው ይገባል ብዬ አስባለሁ። እና ይህ የሞኝነት ጥግ ስለሆነ በትክክል ይባብ እንዳለው የስንፍና እንትን ነው ማለት መሸሸጊያ ነው ብዬ ነው ማስበው። ለምን እውነት ነው ፈጣሪ ቸር ነው፣ ፈጣሪያችን ቸር ነው። በቸርነቱ ነው እስካሁን የሚያደረሰን የጠበቀንም። ነገር ግን ቸርነቱን ደግሞ ምናልባት ከተሳሳት ታርሙኛላችሁ፣ መፈታተን አለብን ብዬ አላስብም ቸርነቱን። ምክንያቱም ፈቃድ ተሰጥቶናል በደንብ እዚህ ዓለም ላይ እንድንኖር፣ እንድንገዛ፣ እንድንበዛ በደንብ ነጻ ፈቃድ ተሰጥቶናል። እና አኗኗራችንን ካላስተካከልን ዝም ብሎ የቂል አካሄድ የምንሄድ ከሆነ ደግሞ ከባድ ነው። እና ይህንን አመለካከታችንን በጭራሽ መሰረዝ ነው ያለብን ብዬ ነው ማስበው። አንዳንድ ሰባኪያን የእኛም አምላክ ትክክል ነው፣ ፈጣሪ የሁላችንም ፈጣሪ ነው፣ አምላካችንም ነው፣ ይወደናል። ለእኛም ነው ይህን ሁሉ መከራ እየተቀብሎ የሞተልን እስከ መስቀልም የደረሰው። ነገር ግን አጠቃቀማችንን ደግሞ ማስተካከል መቻል አለብን። ኖ ከሞት ምንድን ነው ትጠፋለህ። ለምሳሌ ኢትዮጵያ ውስጥ እኮ በርካታ ሀገረ ስብከቶች ተዘግተዋል። በ50% የሚቆጠሩ አብያተ ክርስቲያን ተዘግተዋል። መጥፋት ማለት ይሄ ነው፣ ማለቅ ማለት ይሄ ነው። ስለዚህ ይሄ በጣም በጣም አደገኛ ስብከት፣ አሁን ባለው ሁኔታ ኢትዮጵያ ውስጥ ለተፈጠረው ነገር የማይጠቅም እንዲህ አይነት ስብከት መስማት አንፈልግም። አሁን ባለው ሁኔታ ከሞት ለምን ሞት ከዚህ በኋላ መሞት የለብንም የሚል አይነት አስተሳሰብ ነው እንጂ ሰው የሚገሉን አካላት ሲዘጋጁ ከሌለን መጥተው ሲገሉን፣ አይ አሁንም ስለምንበዛ ግደሉን ካል፣ ወደፊትም ይህን ችግር እንዳይመጣ መከላከል ካልቻል፣ ታዲያ እዚህ ዓለም ላይ ለምን እንሰራለን? ወይ እስከነ ህይወታችን ሌላ የምንኖርበት ፕላኔት የለ። ኢትዮጵያ እኮ ሀገራችን ናት፣ መኖር አለብህ። አንተ ስትኖር ቤት ያስፈልግሃል፣ ልጅ ትወልዳለህ፣ ማስተማር አለብህ አይደል? ቀበሌ ያስፈልግሃል፣ ምን ያስፈልግሃል? አንተ ከሌለ አንተ ተፈልገ የምትገደል ከሆነ አትበዛም።
ማትበዛም እና እንደው ምናልባት ግን ቀደም በሁለት መንገር ነው ማየው ስላልኩት አንደኛው ስለምንበዛ ብዙ ጊዜ ቤተክርስቲያንን አስፈላጊ አውደ ምህረቶች ለችግሩ መፍትሄ የማያመጡ ሰዎች ስለሚይዙትና ስለሚጠቀሙት ቶሎ መፍትሄ ማምጣት ሲኖርብን ይዘገያል። ለምሳሌ የጥምቀት በኢትዮጵያ ምድር ላይ ሁሉም ምእመን ውጪ አደባባይ ላይ ይገኛል። ያንን አስቦ አቅዶ ምእመናን ማድረግ ያለባቸውን ያለውን ፈተና ታሳቢ አድርጎ መንገር እና ማዘጋጀት ሲገባ በልልታ በወይታ በቀሚስ በሎሚ ያልፋል። አሁን ነገ ስቅለት አለ። ሁሉም ምእመን በቤተክርስቲያን አውደ ምሕረት ይገኛል። ምንድነው የምንነግረው? አሁን ካለው ችግር አንፃር ምን ጨብጦ እንደሄር ነው? ከዛ ምን መፍትሄ እንደ አናስብም። በየአውደ ምሕረቱ ደስ ያለህን አስተምር፣ ደስ ያለህን ተናገር ብለን እናልፈዋለን። ይሄ ዋጋ ያስከፍለናል። የሞትን በዛለን የሚለውን በደንብ ተገልጿል። አዲስ ማለት እንፈልገው የለም፣ ግን ምናልባት እንደና ቅዱስ እስጢፋኖስ ያለውን ከሆነ እንደዚህ ያሉ እየተናገሩ ያሉት ለምሳሌ ቅዱስ እስጢፋኖስ ሲገደል ማህበረ ምእመናን የሱ ጉባኤ የነበሩት ዓለም ላይ ተበትነው ሰብከው ብዙ ምእመናንን ለቤተ ክርስቲያን አትርፈዋል። እሱን ከሆነ መናገር የፈለግነው እንደሱ ስራ መስራት ያስፈልጋል። አሁን ባለንበት አይነት ሆነን ተኝተን እንደሱ ማለት ሊያስኬድ አይችልም። በተረፈው በደንብ ስለተገለጸ እሱም ከሆነ በሚጠቀስበት ቦታ ብንጠቅሰው ሚል አስተያየት ሰጥቼ ለማለፍ ነው። በጣም መሰረታዊ ነገር ቅድም ዲያቆን ሲያነሳው እንደነበረው እንደው ከዛ የተወሰነ ሐሳብ ማምጣት አስቤ ነው። በአብዛኛው አሁን ያሉት ሰንበት ትምህርት ቤቶች 60 አካባቢ 65 እስከ 70 ነው እድሜያቸው እና ይሄ ማለት ምን ማለት ነው? ከ60 ከ70 ዓመት በፊት ሰንበት ትምህርት ቤት የለም ማለት ነው። አያስፈልግ አልነበረም። እሱ በሌለበት በነበሩ በሌሎች ባብነት ትምህርት ቤቱ ቤተክርስቲያኗ በሚሰጠው መደበኛ አገልግሎት ሃይማኖት ተጠብቆ የትውልድ ሞራል ተገንብቶ መምጣት ችሎ ነበር ማለት ነው። እዚህ የሰንበት ትምህርት ቤት በተለይ 60ዎቹ አካባቢ ሀገራችን ላይ አብዮቶች ሲመጡ በኋላም ደርግ መጥቶ የአይዲዮሎጂ ለውጥ ሲያደርግ ሰው ሃይማኖቱን እየጣለ ሃይማኖት አያስፈልግም የሚል አይዲዮሎጂ ስለነበረ ሃይማኖቱን እንዳይጥል ዘመናዊ ትምህርት እየተማረ በሚኖረው እሁድ ቅዳሜ በሰንበት እየመጣ ቃለ እግዚአብሔር እንዲሰማና ማተቡን እንዲጠብቅ ለማድረግ ነው። የዛን ጊዜ የነበረው ያኛውም ፍልስፍና ያኛውም አይዲዮሎጂ አይዲያ ላይ ነው የሚሰራው፣ አይምሮ ላይ ነው የሚሰራው። ስለዚህ ከዛ ለማዳን ቤተክርስቲያንም ልጆቿን በሰንበት እሁድ ትምህርት በሌለበት እየሰበሰበች አስተሳሰባቸው ትቀርጻለች። አሁን ችግር የሆነው ያኛው ክፉ ሐሳብ በአይዲዮሎጂ ጀመረ፣ አሁን ጨረሰና ዛሬ ክላሽ ይዞ ሽጉጥ ይዞ ቦምብ ይዞ ስናይፐር ይዞ መጣ። በሰንበት ትምህርት ቤት አይዲዮሎጂውን ለመመከት ልጆች የቤተክርስቲያንን ልጆች ሰብስበን አስተሳሰባቸውን እየጠበቅን ኦርቶዶክስ እንዲሆኑ አድርገ መቆየት ችለናል። ችግሩ ይሄኛው ካስተሳሰብ ወደሚታይ ጥቃት ሲመጣ ይሄኛው ደግሞ እዛው አስተሳሰቡ ላይ ቀረ። ስለዚህ ሰንበት ትምህርት ቤት 60ዎቹ ዓመት ላይ ነው ያለው፣ ጥቃቱ ደግሞ 2014 2013 ላይ ነው ያለ ነው። ሰንበት ትምህርት ቤቶች ሰፍተው መዋቅር ውስጥ ገብተው የሚችሉትን ያህል አገልግሎት ጥሩ አገልግሎት ሰጥተዋል። እና ምናልባት አሁን ቅድም ወንድሜ ያነሳውን ሐሳብ ምስማማበት ምንድነው ዘመኑን ዋጁ የሚለውን ነገር አሁን ያለንበት ዘመን ፈተና ከቀደመው ሰንበት ትምህርት ቤቶች ሲቋቋሙ ካለው ጋር የተለየ ሆኗል። ከዛ ከፍ ያለ ሆኗልና ከፍ ሲል ደግሞ እንደተባለው አማራጭ መታሰብ ነበረበትና እሱን ለማሰብ ዘግይተናል ብዬ አስባለሁና እንግዲህ መዘግየታችንም የችግሩን እንግዲህ ቶሎ በሚፈልገው ፍጥነት ባለመረዳት ይመስለኛል የኢትዮጵያንም ታሪክ ከምናውቀው ምናምን አንጻር ባለማመን አንዳንድ ነገሮች ሲፈጸሙ
አጋጣሚ ይመስሉናል። እስከ ቅርብ ጊዜ ድረስ እንደዛ ነው የሚመስለን። ችግር እንዳለብን ሰማም ብናውቅም ያው አጋጣሚ ከአቅም በላይ ብለን ነው የምናስበውና በቅርቡ ጥናታዊ ጽሁፎች ምናምን ሲቀርቡ ነው ቢያንስ ሙሉ በሙሉ ባይባል እንኳን የተወሰኑ ሰዎች አይናቸው ተከፍቷል ብዬ አስባለሁ። አቡነ ጴጥሮስ እኮ ምንድነው መነኩሴ ናቸው፣ ጳጳስ ናቸው። መነኩሴ ማለት ምን ማለት ነው? አነ ምውት ባለም ዓለም እኔ ምውት ባቤ፣ እኔ ባለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተ ይችላል ብለው ራሳቸውን የገነዙ ከዚህ ዓለም የራቁ ሰው ናቸው። በኋላ ግን የቤተክርስቲያን ጉዳይ ሲመጣ፣ የሀገር ጉዳይ ሲመጣ ቅናት ታጥቀው መስቀላቸውን ጨብጠው አርበኞች ጋር ጫካ ገቡ። ሰማዕትነትን ተቀበለውም ቢሆን ለቤተክርስቲያን ለሀገር ዘር ሆነው አለፉ። ዛሬ ሰማዕት እንላቸዋለን። ወደዛ የወሰዳቸው እኮ የመነኩሴ አገልግሎት የመነኩሴ ስራ ሆኖ አይደለም፣ የመጣው ፈተና ነው። ታጋይ ያረጋቸው አርበኞችን እንዲያነቃቁ የሚዋጉትን እንዲያበረቱ ያረጋቸው። ስለዚህ አሁን ላለው ችግር የሚመጥን የስነ ልቦና ዝግጅት ይፈልጋል። ሌላኛው ግን በጣም አደገኛው ይህን ሁሉ መከራ እየተቀበል ችግር እንዳናሰላ ያደረገን ይሄ ኦርቶዶክሳዊ ስነ ልቦናችን ነው። ከብዛታችን እንደው ይሄ ማጆሪቲ አድቫንቴጅ አለን ብለን ማጆሪቲ ሪስክ ውስጥ ከመግባታችን ባሻገር ስነ ልቦናችን ምን ማለት ነው? ኦርቶዶክስ በራሱ የሚያምነውም የማያምነውም ሰውም እንስሳውም አራዊቱም በሰላም መኖር አለበት ይገባል ብሎ ነው የሚያምነው። ይሄንን ዲስተርብ ማድረግ ያስኮንናል፣ በእግዚአብሔር ዘንድ ያስጠይቃል ብሎ ነው። የማያምንም ቢሆን በሰላም ይኖር፣ እንስሳም ቢሆን የሚበላው ነገር ያገኝ ብሎ ነው የሚያስበው። ስነ ልቦናችን እንደዛ ነው። አሁን ድሮ አይዲዮሎጂ ሲመጣ አይ በቃ ተዋቸው፣ አስተሳሰብ ስለሆነ አንከለክላቸውም፣ ሰው የማሰብ የመናገር ምናምን መብት አለው ብለን ተው ናቸው። ከዛ ከፍ እያደረጉ እነሱ ወደሚታይ ጥፋት ሲመጡ አሁንም አይ እነሱማ እንዲህ አያደርጉም፣ አይ ተሳስተው ነው፣ አይ አይደግሙትም እያለ ነው የምንጃጃለው። ይሄ ስነ ልቦናችን ነው። አሁን መንግስት አቅቶት ነው ቤተክርስቲያን የሚቃጠለው፣ አይ አልታዘዘው ብለው ነው፣ አይ ስላልቻለ ነው፣ አይ የዛሬ የሚቀጥለው ሳምንት ያስተካክላል ለምንለው፣ አይ እንዲህ እያሉን እንዲህ እየነገሩን እኛ ቤት መጥተው ለቅሶ እየደረሱ እንዲህ እያስታረቁን እነከሌን እንዲህ አቅርበው ልንላል። ይሄ ስነ ልቦናችን ነው። ፖለቲካ ሁልጊዜ ሴራ አለበት፣ ማወቅ ያለብን ነገር። አሁን ባለው ሁኔታ ኦርቶዶክሳውያን እንቅጩ ማወቅ ያለብን ማንም አያጠፋኝም የምንልበትን ጊዜ ጨርሰናል። ማንም ያጠፋናል፣ ያገኘን ሁሉ ይገለናል። ስርዓቱ የሚገለን ነው፣ ፖሊሲው የሚያጠፋን ነው። ይሄ ያለው አጠቃላይ ገዢው አካል እኛን የሚጠብቅ እኛን የሚያሻግር እኛን የሚያበለጽግ አይደለም፣ ለእኛ የቆመ አይደለም። ይሄን ነግሮናል። በጽሁፍ በፖሊሲው አሳይቶናል፣ በካድሬ ማሰልጠኛው አሳይቶናል፣ በስራው አሳይቶናል። ታቦት ፊት ተኩሶ እየገደለ ቤተክርስቲያን ውስጥ እየገደለ ቤተክርስቲያን ሲቃጠል ዝም እያለ አሳይቶናል። ከዚህ በላይ ምንም አንጠብቅም። ስለዚህ ከዚህ የተነሳ ራሳችን መጠበቅ ያለብን እንዴት እንጠብቅ፣ በምን መንገድ እንጠብቅ የምንነጋገርበት ነው። በእኔ እምነት አሁን ባሉት አደረጃጀቶቻችን ያለውን ችግር እናልፈዋለን የሚል ግምት የለኝም። ለምንድን ነው እንደዚህ ብለው? ጥንተ ተፈጥሮ የሚባል ነገር አለ። ሰንበት ትምህርት ቤት ጥንተ ተፈጥሮ መዝሙር ማጥናት ነው። መዝሙር ልብስ ለብሶ ምንድን ነው ክብረ በዓልም ማክበር ነው። ጥምቀት መውጣት ነው፣ መስቀል መውጣት ነው፣ ከዛ ኮርስ ማስተማር ነው። ምንድን ነው መንፈሳዊ ህይወትን ማጠንከር ነው። ከዚህ አልፎ ቤተ ክርስቲያንን መጠበቅ የሚያስችለው የሚታይ ተግባራዊ እንቅስቃሴ ውስጥ ለመግባት ገና በርካታ ዓመታት ነው ይጠይቀዋል። ያ እንዲያውም ላንስማማ እንችላለን። አይ ይሄ በቤተ ክርስቲያን አይፈቀድም፣ አይ ይሄ በሰንበት ትምህርት ቤት ደንብ አይፈቀድም እያል እስክናስተካክል ጊዜ ይፈጃል። ከዚህ አንጻር
አሁን የሚያስፈልገው ልክ የቤተክርስቲያን ፈተና በጠየቀው ልክ ሰንበት ትምህርት ቤት እንደመጣ ሁሉ አሁን ያለው ፈተና በጠየቀው ልክ ይሄንን ችግር የሚፈታ ሌላ ደረጃ ዝም መጣ ታለበ። ለምሳሌ ቤተክርስቲያን የመቃጠል አደጋ አለበት። ይሄንን ደግሞ አሁን ያለው ግዛን ምራን ብለን የመረጥ ነው ወንበር ላይ ያስቀመጥነው አካል ማስተማመናን ከሆነ ቤተክርስቲያን እንዳትቃጠል ሰንበት ትምህርት ቤቱ ተራ ገብቶ ክላሽ ታጥቆ የሚጠቅመውን ነገር ይዞ መጠበቅ አለበት ማለት እኮ ነው። አባቶቻችን ባለፈው ጥቅምት ሲኖዶስ ይሄንን ነው የነገሩን እኮ። ካልሆነ እንዴት ሳትቃጠል ትቀራለህ? እንዴት ሳትሞት ታልፋለህ? ስለዚህ በእኔ እምነት ችግራችን የሚመጥን ሌላ ጠንከር ያለ በቃ እኛ ሙተን ማለቅ ስለማይኖርብን ዜጋ ነን፣ ሀገራችን ነው፣ የአባቶቻችን ርስት ወራሾች ነን፣ መብታችንም ነው ራሳችንን የመከላከል ራሳችንን ህልውናችንን ዘራችንን የሚያስቀጥል ማለት ነው። ከዚህ አንጻር ሌሎች ጠንከር ያሉ አደረጃጀቶችና ቅበቶች ይተበቅብናል የሚል ግምት ነው ያለኝ። ጊዜ የለኝም የሚለው ነገር በነገራችን ላይ እኔ አሁን ላይ ሆኜ ሳስበው በጣም ያሳፍረኛል። በነገራችን ላይ አይደለም አሁን ይቅርና በቀደመው ትንሽ በተሻሉ ዘመን በሚባሉት ጊዜ ራሱ ጊዜ አትረፍርፎ ሰጥቶናል ፈጣሪ። ጊዜን በደንብ አግባቡ እንድንጠቀምበት ማለት ነው። ይሄ የራሳችን አካሄድ ነው የሚሆነው። አንድ መምህር ያስተማሩኝን ላንሳ ስለማረሰው ማለት ነው። የሉቃስ ወንጌል ላይ የተጠቀሱት የጠፋው ድሪም የጠፋው በግና የጠፋው ልጅ ብለው መነሻ አድርገው ነበር ያነሱልንና እረኛው የ99ን በጎች ይዞ ሄዶ አንዷ በግ ስላልመጣች እሷን ፍለጋ ሲሄድ በጓ ምን ያረጋች ነው ሳር እየጋጠች ነው ማለት ነው። አንገቷን አዘቅዝቃ ሳር እየጋጠች ነው። መጨለሙን አላየችም። ወደ ገደል እየሄደች እንደሆነች አላየችም እና እየጋጠች ነውና እረኛው በወቅቱ ቢጠይቃት ምንድን ነው የምትመልሰው በጓ ብለው ሲያስተምሩ የገለጹበት አገላለጽ በእውነት አሁን መግለጽ ይከብደኛል። በሳቸው አባባልና ቢዚ ነኝ ነው የምትለው በጓ ቢዚ ነበርኩኝ እያለች ግን ወደ ገደል እየሄደች ነው ማለት ነው። አላየችም። ሆዷን እየሞላች ወደ ሞት እየሄደች ወደ ገደል እየሄደች ስለዛ ነው የምታስበው። እና አሁን ወጣቱ ባልባሌ ነገሮች ብዙ ነገሮች ብዙ ሰዓቱን ያሳልፋል። ቤተክርስቲያናችን መጀመሪያ መግቢያ ላይ እንዳልኩት ስንዱ መቤት ናት። ብዙ ስርዓቶችን ሰርታልናለች። የአስራት የጊዜ አስራት አለን አይደል? የገንዘብ ብቻ አይደለም ቤተክርስቲያን የምታስተምረው። እና እስኪ በቀን ከ24 ሰዓት ውስጥ ማለት 2 ሰዓት ከ40 ደቂቃ ነው የሚሆነው አስራታችን፣ የጊዜ አስራታችን። እንደ እሷ እንኳን ማድረግ ባንችል የደቂቃዎች ሰዓት በቀን የደቂቃዎች ጊዜ እንሰጣለን ለቤተክርስቲያን ማለት ቤተክርስቲያን እንዴት ዋለች ዛሬ? የኛ ኃላፊነት እኮ ነው። አሁን ቅድም ይሄ አደረጃጀት ምናልባት ወደኋላ ልመለስና የቤተክርስቲያን ወጣቶች የቤተክርስቲያን ልጆች በአጠቃላይ የምእመናን ግዴታ ነው ቤተክርስቲያንን መጠበቅ ግዴታችንም ነው። ስለዚህ ያንን ለማድረግ ቤተክርስቲያን ዛሬ ምን ሲከወን ዋለ ምን ሲደረግ ዋለ የሚለውን ነገር የማየት ግዴታ አለብን ብዬ አስባለሁ። እና የጊዜ አስራትም ያስፈልጋል ለቤተክርስቲያን እና ይህንን ማያቃለ ብዬ አላስብም። ነገር ግን ቸልተኝነት ስለሆነ ብዬ ነው ማስበው። እና የጊዜ አስራታችንን አውጥተን ቤተክርስቲያናችንን ስንወጣ ስንገባ በደንብ መከታተል ይኖርብናል። በደንብ ማለት ነው። አሁን የተለሳለስን የምናልፈው በትህትና የምናልፈው ጊዜ ላይ አይደለንም። በእውነት ብዙ ነገሮች ፊት ለፊት ነው እየመጡ ያሉት፣ በግልጽ ማለት ነው፣ በግልጽ እየመጡ ነው ያሉት። እና ይህን በግልጽ የመጣ ነገር ደግሞ አድበስብሰን ማለፉ በጣም ይከብዳል። ስለዚህ ማድረግ ያለብንን ማድረግ ባለብን ሰዓት ሆነ ማድረግ ይኖርብናል ብዬ አስባለሁ። ሌላው ደግሞ ይሄ በተለይ የፖለቲካዊው የሴራው በስርዓታዊ መንገድ መጠቃታችንን ያው ብዙ ሰው ቅድም ከቤተሰብም ሲጠቀስ ነበር፣ ሁላችንም ጋር ያለ ስለሆነ ማለት ነው። ያ ለምንድን ነው እንግዲህ የተሰራንበትም የኦርቶዶክሳውያን ስለ ልቦና ቅድም ወንድማችን በደንብ ሲጠቅስ ነበርና
የሚሆኑ ነገሮችን ቶሎ ማየትና ምናይም ማመን አንፈልግም በያስባለው ያ ነው እንደዚህ ያደረገን እሱን ምናልባት አሁን ሰሙነ ማማትም ስለሆነ ከሱ ጋር አያይዘንም እየተነጋገርን ስለሆነ ይሁዳ እንግዲህ የሰላሙን ማለት የሰላምታ የሰላም መሳሪያ ነበር መሳም መጨበጥና አሁን ቤተክርስቲያን ስርዓት ሰርታ ተጨባብጡ ስትለንም ይሄንንም ያሳብን በእውነቱ ከልብ ያንንም ያሳብን ሰሙነ ማማቱን እንድናሳልፍ በዛ ምክንያት ነው የሰላምን መሳሪያ ለጦርነት ወይም ደግሞ ለሌላ መጠቀም እንደውም ካጥያት የከፋው አጥያት እሱ እንደሆነ ነው የቤተክርስቲያን የሰማነው የተማርነው ትምርትና አሁን ያለው በተለይ የፖለቲካው አካሄድ ቀደም ወንድማችንም ጠቅሶታል እንደ ይሁዳ አይነት ሰላምታ ነው የሚያቀርበው ሰላምን 100 ጊዜ ሊጠቅስ ይችላል ግን ያለው እንደ ይሁዳ ነውና ሰሙነ ማማት ላይ ስለሆነን እሱን አምነን የኛን የራሳችንን ድርሻ አምነን ነጻ አውጪ አትራፊ ስለሌለን ራሳችንን ድርሻችንን እንድንወጣ አንድ እንድንሆን የሚለውን ያው አጽኖት ለመስጠት ነው መጀመሪያው ላይ መጀመሪያ ወዳልኩት ነገር መረጃ የሚባለው ነገር ወደዛ መለሰኝ ይሄን በትክክል እንዳልኩት መረጃ አይደርስም በስነ ስርዓት ያ ይሆኖ ምናልባት ማዋቀራው ያሰራርም ፖለቲካውም ስለሚፈቅድ ሊሆን ይችላል ምክንያቱም የሚወጡትን መረጃዎች በደንብ መናያቸው ስለሆኑ ማለት ነው ግልጽ ስለሆኑ በዛ መጠን ምእመኑ እየተረዳው ስላልሆነ ያው እኛም ቤተሰቦቼ ለምሳሌ ማያውቁ ምንም አይነት የሚያዩት የሚከታተሉት መረጃ ውሸት ነው ሌላ ነው እውነታው ደግሞ ሌላ ነው የሚሰማው ነገር ማለት ነው ስለዚህ በዚህ መጠን ነው ብዙ የኢትዮጵያ ህዝብ መረጃው እየደረሰው ያለውና በደንብ የተጎዱ ያሉ በረሃብ ላይ በስደት ላይ በችግር ላይ በጥም ያሉ ወገኖች አሉና እኔ ምናልባት ይሄንን ተደራሽ ለመሆን ምናልባት ጊዜያዊ መፍትሄ አሁን ምናልባት ተባሉ ጋር ተያይዞ እንጂ ጊዜያዊ መፍትሄ በቂ ነው ብዬ አላስብም ምክንያቱም እንደ አንድ ወገን እንደ አንድ ዜጋ መብት አላቸው በሀገራቸው ላይ ሁሉም ሰው በሁሉም በፈለገው ቦታ ተንቀሳቅሶ የመስራት የመኖር መብት አለው እንደ ዜጋና ይሄንን አሁን ማድረግ እያልቻሉ አይደለም እየቻሉ አይደለምና ምናልባት ይሄን ለማድረግ አሁን እንደኛ ሰንበት ትምህርት ቤት ምናልባት እንደመነሻ አጠገቦቻችን ካሉት መጀመር እንችላለን ብዬ አስባለሁ አጠገባችን ካለው የማይመስለናል በነገራችን ላይ አጠገባችን ሆኖ የተራቡ የተጠሙ የተሰደዱ በጣም ብዙ ወገኖች አሉ አጠገባችንም ሆኖ ማለት እነሱን ተደራሽ ካደረግን በኋላ ትስስር መፍጠር አለብን ብዬ አስባለሁ አሁን ሰንበት ትምህርት ቤት እዚ ያለው ሰንበት ትምህርት ቤት ለምሳሌ ባህር ዳር ካለው ሰንበት ትምህርት ቤት ጋር ልዩነት አለው ብዬ አላስብም አላማው አንድ ስለሆነ የተቋቋመበት አላማ ማለት ነውና ትስስር ፈጥሮ ያለውን ሂደት ባጭር ጊዜ ውስጥ ተደራሽ መሆን ይችላል በደንብ ይችላልና መረጃውን በትክክል ማጥራት መረጃውን ማድረስ ለሰንበት ትምህርት ቤቶች ለወጣት ማህበራት ለምእመናን እያንዳንዳችን ኃላፊነት አለብንና ይሄ የትንሳኤ በዓል ቀደም ወንድሜ ዲያቆን ኃይሉ በደንብ ገልጾታል ከህማም በኋላ ትንሳኤ ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ስለዚህ የሀገራችንም ትንሳኤዋ ይሆናል ብያምናለሁ እኔ በደንብም ይሆናልና መከራዋ የበዛው ለትንሳኤዋ ነው ብዬ አምናለሁ ስለዚህ ያንን ለማምጣት ደግሞ እኛ መጀመሪያ መተጋገዝና መተባበር መደማመጥ ትስስር መፍጠር መደራጀት የሚኖርብናል ብዬ አስባለሁና በዛ መጠን ኔትወርክ ፈጥረን ጊዜያዊ መፍትሄ ያድርገን ከዛ ደግሞ በዘለቄታው የሚሆነውን ነገር ማድረግ እንችላለን ብዬ አስባለሁ በቅርቡ ያው ከየቦታው ከሞት ተርፈው እንደምንም አምልጠው ያ ብዙዎቹ ተመለሱ እየተባሉ ወደ ቦታቸው እንደሚመለሱ በአግባቡ ሳይጠበቁ እሱ ተርፎ ከዛ እንደምንም በመከራ አልፈው የመጡ ከ200 በላይ ምእመናን
ቅዱስ ስቴፋኖስ ቤተክርስቲያን ብቻ ሲዟዟሩ የነበረውን ታሪክ ሁላችንም እናውቃለን። እነዚህ ወገኖቻችን የተራቡ ናቸው። በየኢትዮጵያ ኦልሞስት ኢትዮጵያ በሙሉ እንደዚህ ሆናለች። የሰማነውም ያልሰማነውም ይሄ ዋግምራውም ደግሞ የባሰ በቅርቡ ሌላ ሚዲያ ላይም አይቼ ነበር እና ከዚህ ጋር የተገናኘ ፕሮጀክት እና ማን ነው ድርሻ ያለው የሚለው ሀሳብ ላይ ለመምጣት እንግዲህ እንደ ማለት ከልቡና ከልባችን ከሰራን እንደ እውነት ብንኖር ሁሉም ድርሻ አለው። እንግዲህ ህዝብ እየመራው ነው፣ ሀገር እያስተዳደርኩኝ ነው ካለ ሁሉም ዜጋው ስለሆነ መንግስትም ድርሻ አለው። ከመንግስት ሲያልፍ ቤተክርስቲያንም እንደ መዋቅር ማለት ነው፣ እንደ መዋቅርም ድርሻ አላት። እነሱ የራሳቸውን ድርሻ እንዲወጡ ያው እንግዲህ ያስቡበታል ብለን ተስፋ እናደርጋለን። ከዛ በላይ አሁን ወደኛ አሁን የኛ በየግላችን ደግሞ ሁሉም ድርሻ ያለው ስለሆነ ማለት ነው በየግላችን ምናልባት በብዙ ምሳሌ ያሳዩን። እንግዲህ ኢትዮጵያ ታሪኳ ምን አይነት ነው? እንደውም ታሪኳ ለሚበርዙ ሰዎች ራሱ በማስረጃ ያሳዩ፣ ቤተክርስቲያን ምን አይነት ነች የሚለውን ከቤተክርስቲያን የተማሩትን ተግብረው ያሳዩ አባቶቻችን ያሉበት ቦታ ነው። ዋግ ኽምራም ቢሆን ሰሜን ወሎ አባቶቻችን አሳይተውናል። ሁሉንም አንድ አድርገው እንደ እግዚአብሔር ለኃጥኡም ለጻድቁም ፀሐይን ያወጣል እንደሚባለው ለአማኙም ለማያምነውም አንድ አድርገው አስተዳድረዋል። ሲያስተዳድሩ ደግሞ ካለፉበት ልምድ የነገሩን ነገር ምንድን ነው? ትዝ ካላችሁ አቡነ ኤርምያስ አባታችን ሲናገሩ በረከታቸው ይድረሰንና እንግዲህ ልትወልድ ያለች ያለኝ ይሄ ነው ግን ቢሆንም እሱን አምጥተው ማለት ነው ያላቸውን አምጥተው ልክ በዘመነ ኤልያስ ያለቻትን አቅርባ ከዛ የራብን ዘመን የተረፈችበት እንደዚህ አይነት ነው ያሳዩን ብዬ አስባለሁ። እንግዲህ ትኩረት ሰጠነው ማልሰጠነው ሁሉንም ህዝብ ኢትዮጵያውያንን አንድ ማድረግ ከዛ ያለውን ተከፋፍሎ የችግር ጊዜን ማለፍን ነው ያሳዩን እና እኛ እንደነሱ አይነት በዛ መጠን ችግር አልደረሰብንም። ያም ቢሆን ግን ኑሯችን የሞላ አይደለም ልንል እንችል ይሆናል። የኛ እንደ ባል ወጪያችን ምናምን ልንል እንችል ይሆናል። ስንከፋፈል ያለችዋንም እንግዲህ ክርስቶስ ያስተማረን ጨክነን በርትተን እሱን ማድረግ አልቻልንም። እንግዲህ እግዚአብሔር መቻሉን እንዲሰጠን ወደ ክርስትና ከፍታ እንዲያመጣን በእውነቱ እየጸለይን ያለንን ማካፈልን ብንደም ማለት በዚህ ጊዜ ካልሆነ መቼም ሊሆን አይችልም። በዚህ ጊዜ ነው ሊሆን የሚችለውና መብላት ምንድን ነው ሁለት ቀን መብላት የተገባን የነበረ ከሆነ ወይም ከዚህ በፊት እንደዛ እናደርግ የነበረ ከሆነ ምናልባት አንድ ቀን አድርገን የአንደኛውን ቀን ለተቸገሩት የምናስብበትን መንገድ ማሰብ አለብን ብዬ አስባለሁ እና እሱን እንድናደርግ እግዚአብሔር ይዳን፣ ለበዓሉን በሰላም ያድርሰን። እሺ፣ እግዚአብሔር ይስጥልኝ። አሁን የምንገኝበት ወቅት ብዙ ነገር የታዘብንበት ስለሆነ ከዚህ በኋላ ብዙም የምንታለልበት ጊዜ የለም እና መሪዎቻችን ህዝቡን ለመብለጥም ለማታለልም ያው እንደነገሩን ደግሞ ኮንቪንስድ ምናምን በሚሉት መንገድም ብዙ መጥተዋል። አሁን ግን ብዙ ነገር አይሰራም። እውነት ነው። እንደው በተለይ አሁን የሀገሪቱ መሪዎች በጻፏቸው መጽሐፎቻቸው ላይ የሚሄዱበትን መንገድ ለማሳየት ሞክረዋል እና የእኛ ነገር በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ነው ነገሩ። አዎ አስታርቀውልናል። እግዚአብሔር ባወቀ እሱ ጥሩ የታሪክ ምዕራፍ ዘግቶልናል። ሪሊ ግን እዛ ውስጥ ምንድን ነው ማትረፍ የፈለጉት በወቅቱ ከነበረው ሁኔታ አንጻር እና አሁን ደግሞ ካለው አጠቃላይ ሁኔታ አንጻር ስናየው የካልኩሌሽን ጉዳይ ነው። በዛ ምን ተጠቀሙ፣ አሁን ደግሞ በምንድን ሂሳቡን እያወራረዱት ነው የሚለውን ነገር ማሰብ ነው። ለእኔ ኢትዮጵያ ውስጥ እንደ ሀገር ግብር እየከፈል የሚሰራው ፋንክሽን የሚያደርገው የመንግስት ስርዓት እኔ ስገደል አይዘግብም፣ እኔ ስገደል አይጽፍም፣ እኔ ስገደል ወይም የኛ ቤተክርስቲያን ስትቃጠል ስንዴ ነው የሚታየው፣ አበባ ነው የሚተከለው፣ ወይም ደግሞ የሆነ ኮንሰርት ነው የሚዘጋጀው እኛ ከተገደል ወይም የምንገደል በቀን ከሆነ ስለ ይገባኛል ማለት ነው። ይገባኛል። እንዲያውም
ከዚህ በኋላ የሆነ ነገር ከተደረገን መፍራት አለብን። የሆነ ነገር ከሰጡን፣ የሆነ ነገር ከሳሙን፣ እንደ የሆነ ነገር ስማችን ከጠሩን በጣም መፍራት መቻል አለብን። በጣም መጠንቀቅ መቻል አለብን። የሆነ ነገር አለ ማለት ነው። ይሄን ብዬ ወደ ተነሳው ሐሳብ ስመጣ ደው አንተን በጥያቄ እንዳነሳው የተፈናቀለውን ቁጥር በተመለከተ የሚወጡ ሪፖርቶች ከቁጥር አንጻር አይደለም የተፈናቀለው አሁን በህይወት ምን ኖሮኛ ራሱ በምንድነው በሀገሪቱን በሚመሩት አካላት ዘንድ ቁጥራችን ምንድነው የተካደ ነው። ለምሳሌ በመንግስት በኩል ያለው የኦርቶዶክሳን ቁጥርና ቤተክርስቲያን ድን አሉኝ የምትላቸው ልጆች ቁጥር ይለያያል። ወደፊትም ይሄ ችግር ምናልባት ከዚህ አንጻር ቤተክርስቲያን ወደፊትም ማሰብ ያለባት ይሄንን ነገር ማንንም ስለማይሰራላት እንዲህ አይነቱን ነገር መረጃ የማሰናዳት በዛ ልክ ሐሳቧን የመግለጽ ልምድ ማዳበር መቻል አለባት እንጂ ወደፊትም የኛ ቁጥር እኔ እንደውም ድሮኮ ለምሳሌ ኦርቶዶክስ ይጠፋ ነበር። ቄስ ይጠፋል፣ መንግስት ይወስደዋል፣ ከዛ ይጠፋል፣ ቦታ ይባል ምን አይባል፣ የሆነ ህዝብ እኮ ይጠፋል፣ የሆኑ አገልጋዮች እኮ ጠፍተው ቀርተዋል። እንኳን ቁጥሩን ራሱ ቆጥሮ ሪፖርቱን ራሱ በሚያወጣው ያለ ሰው የለም ይባላል፣ ያለ ህዝብም የለም ልትባል ትችላለህ። ይህን እናውቃለን። ከዚህ ጋር ተያይዞ በተለይ እንደ ማህበራዊ ቶር የተፈናቀሉ ወገኖቻችንን ምክንያት በማድረግ በተደጋጋሚ እርዳታዎችን በማሰባሰብ በያሉበት ቦታ ደርሰን እንደው በረከት ለመቀበል ጥረት አድርገናል። በአብዛኛው እኛ የተረዳነው ነገር ኢትዮጵያ ውስጥ እየተፈናቀለ ያለው ኦርቶዶክስ ነው። የሆነ ቦታ በብሔር ሊሉ ይችላሉ ወይም በሌላ ምክንያት ሊሉ ይችላል። የተፈናቀለው ግን ኦርቶዶክስ ነው። ይሄንን ታዘበናል። ስለዚህ ምን ማለት ነው? ኦርቶዶክሱ ከሆነ እየተፈናቀለ ያለው፣ ኦርቶዶክሱ ከሆነ እየተቸገረ ያለው ማንም አይደርስለትም፣ እኛው ነን ያለነው ወገኑ። ስለዚህ እኛው ራሳችን ይህንን አስበን መንግስት ያደርግላቸዋል መንግስት ያስብላቸው የሚለውን ትተን ራሳችን በተለይ በዚህ ወቅት ይህን እንደው ለምሳሌ ባለኝ መረጃ አብዛኛው የአዲስ አበባ ሰንበት ትምህርት ቤት አሁን የፊታችን ትንሳኤ ክርስቶስን መሰረት በማድረግ ደግሶ ለእኔ ብጤ ያበላል። አብዛኛው ሰንበት ተማሪ አመታዊ እቅዱ ላይ ይዞ የሚሰራው ስራ ነው። አሁን በዚህ ሰዓት በተለየ መንገድ ማሰብ ብዙም ስላለመድ ነው እንጂ አንደኛ በዛ ቀን የአካባቢ የእኔ ብጤዎች ማብላት ጥሩ ቢሆንም በዛን ቀን ግን የሚርባቸው ቀን አይደለም። እውነት ለመናገር ሰፈር ቢገቡ ይበላሉ፣ ሌላ ቦታ ቢሄዱም ይሰጣሉ። እንዲያውም እንደው ይቅርታ አድርጉልኝ እንጂ አንዳንድ ቦታ ላይ በጣም ኦቨርም እየሆነ ሲጣሉ ሲሰክሩም ጭምር ልናይ እንችላለን። እንደ ይሄ የምንሰራው መደበኛ ስራ እንኳ ቢሆን ግን አሁን ላይ ዞር ብሎ ማሰብ ያስፈልጋል። ለዛ ድግስ በየሰንበት ትምህርት ቤቱ አንድ በሬ ይታረዳል ወይ ደግሞ በዛ ተመጣጣኝ የሆነ ገንዘብ ዩኒቨርስቲ ይደረጋል። ይህንን ሰብስቦ ባለኝ መረጃ አዲስ አበባ ውስጥ ወደ 250 እና ከዛ በላይ አብያተ ክርስቲያናት አሉ። እነኚህ አንድ ላይ ሆነው እንደው ለዚህ የሰንበት ትምህርት ቤት ህብረቶች በደንብ ሞቢላይዝ አድርገው እንዲህ አይነቱን ለትንሳኤም እና ለተያያዥ ነገሮችን ሰንበት ትምህርት ቤቶች ያሰቡትን ወደ ወገኖቻችን ቢላክ እዚህ ያሉ የኔ ብጤዎችን በየቤታችን ቀለል ባለ ነገር ወይም ነው ህዝቡ እንዲሸከማቸውን ብናደርግ ይቻላል። ወይ ዛሬ ብናበላቸው ጥሩ፣ ወይ ከትንሳኤ በኋላ የሆነ ቀን ብናበላቸው ጥሩ። የዛን ቀን እዚህ ተክሲያን ድግስ፣ እዚህ አጥቢያን ድግስ፣ ከዚህ በልቶ እዚህ እንደዚህ ከማድረግ ይህንን ኃይል ይህንን አቅም ሰብስቦ ወደ ወገኖቻችን መላክ። ምክንያቱም ጊዜው በጣም ከባድ ነው። እንግዲህ ምንድን ነው በታሪክ እንደምናውቀው ብዙ ጊዜ አሁን የተፈናቀሉና በችግር ውስጥ ያሉ እናቶች የሚወልዷቸው ወይም የታቀፏቸው ህጻናት ነገ ለቤተክርስቲያን ለሀገር የሚጠቅሙ ሰዎች ሊሆኑ ይችላሉ። ብዙ የሀገራት መሪዎች እንደዚህ አይነት ታሪክ አላቸው። ምክንያቱም መከራ ካለበት ስቃይ ካለበት የተገኙ ሰዎች ከዛ በኋላ ያለው እድሜያቸው በከንቱ አያሳልፉም። የዓላማ ሰዎች የመሆን እድል አላቸው። ስለዚህ የነገ ቤተክርስቲያን ጠባቂ፣ የነገ ሀገር መሪዎች ከዛ ሊወጡ ይችላሉ። ስለዚህ ዛሬ መድረስ፣ እንዳይሞቱ ማድረግ፣ መመገብ፣ ደዌ እንዳይሰርቁ ማድረግ ያስፈልጋልና ከዚህ አንጻር
በዚህ ወቅት በበዓለትን ሳይው እነኚህን ወገኖቻችንን በተቀናጀ መንገድ ማሰብ ያለብን ይመስለኛል። በተለይ እንደኛ እንደ ማህበረዩ ጦር እንደ አይነቱን ስራ ይብለንም እየሰራን በስለሆነ ምንድነው ኦርቶዶክሳውያንን በማንቃት አስፈላጊም ሲሆን እገዛዎችን በማሰባሰብ ባሉበት ቦታ ተገኝተን ስጦታውን የሚጠቅማቸው ነገር የማድረስ ስራ እየሰራን ስለሆነ ይሄ ስራችን ብለን የምንወስደው የአገልግሎታችን አካል ነው። የነገዋ ሀገር የነገዋ ቤተክርስቲያን ማትረፊያ መንገድ መሆኑን አውቀን ግዴታችንም መሆኑን አውቀን መስራት እንዳለብን ነው ማስበው። በተረፈ መልካም በዓል መልካም ትንሳኤ ለማለት ወዳለሁ። እግዚአብሔር ይስጥልኝ።